የ12ኛ ክፍል ብሔራዊ መልቀቂያ ፈተናን በተመለከተ የአማራ ክልል ትምህርት ቢሮ በሰጠው መግለጫ ፈተናው በክልሉ በሁሉም ዩኒቨርሲቲዎች በተሳካ መልኩ መሰጠቱን ገልጾ አንዳንድ ተማሪዎች በፈተና የተከለከሉ ሞባይል ሰዓትና መሰል ቁሶችን ወደ ፈተና ጣቢያ ይዘው ለመግባት ሲሞክሩ በተደረገ ፍተሻ መያዛቸውን አስታውሰዋል። በመጀመሪያው ዙር ፈተና የተስተዋሉ እነዚህ ግርፈቶችና ድርጊቶች በተፈጥሮ ሳይንስ ተፈታኝ ተማሪዎች መደገም ስለሌለበት ሁለተኛ ዙር ተፈታኞች ጥንቃቄ እንዲያደርጉ አሳስበዋል። ማህበራዊ ሳይንስ ተፈታኞች የተከለከሉ ጉዳዮችን በተለያየ መንገድ ከአለማወቅም እንደገናም ደግሞ በተለያየ መንገድ ወደ ፈተና ጣቢያዎች ይዞ ለመግባትም በፍተሻ ይዘው እንደ የተገኘ ስላለ አሁን የተፈጥሮ ሳይንስ ተፈታኞች ከዚህ ድርጊት እንዲቆጠቡ በደንብ ግንዛቤ ሊኖራቸው ይገባል። የተፈጥሮ ሳይንስ ተማሪዎች ለፈተና ሲመጡ በተዘጋጁበት ልክ ፈተናውን ሰርተው ወደ ዩኒቨርሲቲ እንደሚገቡ በማሰብና በራሳቸው ተማምነው መሆን እንዳለበትም አሳስበዋል። የፈተና ኩረጃ በራሳቸው ጥረት ወደ ዩኒቨርሲቲ መግባት የሚችሉ ጎበዝ ተማሪዎችን እየጎዳ ነው ያሉት አቶ ሙላው፣ ማንኛውም ተማሪ በኩረጃ ፈተናን ለማለፍ አስቦ ወደ ፈተና ጣቢያ መምጣት እንደሌለበት አስገንዝበዋል። ተፈታኞች ወደ ፈተና ጣቢያ ሲሄዱ በራሳቸው መተማመን ብቻ መምጣት አለባቸው። ከዛ ውጭ ለመፈተን ፈቃደኛ ያልሆነ ተማሪ መጀመሪያውን ወደ ፈተና ጣቢያ መምጣትም የለበትም። እኛ የምንፈልገው በክልላችን ያሉ ልጆች በተረጋጋ ሁኔታ ተፈትነው ውጤት ማምጣት የሚጠበቅባቸው የምንጠብቀባቸው ልጆች አሉ። ወደ ዩኒቨርሲቲ የሚገቡ ልጆች ጎበዝ ጎበዝ ልጆች አሉ። በአንዳንድ ባልሆነ ልጆች ግን ባልሆነ ወሬ ያልሆነ ነገሮችን በፈተና ጣቢያዎች ውስጥ በመንዛት ከሌላ ቦታ ያልተደረገን ድርጊት ተፈጸመ በማለት እንደገናም ደግሞ ለመኮረጅ በሚደረጉ እንትኖች የጎበዝ ተማሪዎችን ይወጣሉ ተብሎ የሚጠበቁትን ለክልላችን አለኝታ የሚሆኑ ተማሪዎቻችንን እየጎዱ ነው ያሉ አቶ ሙላው እንዳሉት ወላጆች ልጆቻቸውን ለፈተና ከመንቀሳቀሳቸው በፊት የመጡበትን ዓላማ በአግባቡ እንዳውቁ ተገቢውን ምክር ሰጥተው መላክ ይኖርባቸዋል። ተማሪዎች ለዓመታት የለፉበት ድካም ከንቱ እንዳይቀር ወላጆች ልጆቻቸውን በመምከር በኩል የበኩላቸውን እንዲወጡ ያሳሰቡት ደግሞ በአማራ ክልል የሚገኙ ከፍተኛ ትምህርት ተቋማት ፎረም ዋና ጸሐፊ ዶክተር አስማረ ደጀን ናቸው። ትምህርት ሚኒስቴር ወደ 12,700 ምናምን ተማሪ ከፈተና ውጭ እንደሆነና ከአሁን በኋላ ፈተና እንደማይወስድ ትናንትና መግለጫ ሰጥቷል። ተማሪዎች አንድና አንድ ለ12 ዓመት ያክል የለፉበትን ውጤት ለማስመስከር ነው ወደዚህ የሚመጡት። ሌላ ዓላማ ወይንም ሌላ ነገር ተሸክመው መምጣት እንደሌለባቸው አሁንም ከአንዳንድ ልጆች ህገወጥ ነገር ከሰሩት ልጆች ተምረው መምጣት እንዳለባቸው ለመግለጽ በክልሉ የተፈጥሮ ሳይንስ ተማሪዎች ፈተናውን በእርጋታ ወስደው ጥሩ ውጤት በማምጣት ክልላቸውንና ሀገራቸውን ማኩራት እንዳለባቸውም ዶክተር አስማረ ገልጸዋል። የክልሉ ፖሊስ ኮሚሽን የህብረተሰብ አቀፍ ወንጀል መከላከል መምሪያ ተወካይ ኃላፊ ኮማንደር መንግስት ፋንታውን በበኩላቸው የመጀመሪያው ዙር ፈተና የተወሰነ የጸጥታ ችግር ቢገጥመው በሰላም ተጠናቋል ብለዋል። አንዳንድ ተማሪዎች ባልተለመደ መልኩ በመቅደል አምባ፣ ደብረ ታቦር፣ ደብረ ማርቆስና ባህር ዳር ዩኒቨርሲቲዎች ረብሻ በማስነሳት ፈተናውን ለማወቅ ጥረት አድርገው እንደነበር ገልጸዋል። በክልላችን ባሉ ዩኒቨርሲቲዎች ላይ ፈተናው ውስን የጸጥታ ችግር ቢገጥመው በተሳካ ሁኔታ ተጠናቋል። ይህ ፈተና በተለይ በአንዳንድ ዩኒቨርሲቲዎች ላይ በተለይ መቅደላ ዩኒቨርሲቲ፣ መካነ ሰላም ካምፓስ፣ ደብረ ታቦር ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲና ባህር ዳር ዩኒቨርሲቲ አካባቢዎች ላይ ውስን የጸጥታ ችግር ተከስቷል። ይህ የጸጥታ ችግር መንስኤው ምንድን ነው ሲባል በተለይ ተማሪዎች በራሳቸው ተማምነው በራሳቸው እንሰራለን ውጤት እናመጣለን ብለው ባለመግባታቸው የተከሰተ እንጂ እና አንዳንድ ተማሪዎች ደግሞ የተለያየ አመለካከት ችግር ያለባቸው ተማሪዎች ይዘው በመግባት ጥሩ ውጤት የሚያመጡትን ተማሪዎችም ጭምር እንዲረበሹና ፈተና ጥለው እንዲወጡ ተደርጓል። በሁለተኛ ዙር ተፈታኝ ተማሪዎች ሰላምና ደህንነታቸው ተጠብቆ ፈተናውን በሰላም እንዲወስዱ ፖሊስ አስፈላጊውን የጸጥታ ጥበቃ ለማድረግ ዝግጁ መሆኑን አስታውቀዋል። በክልሉ በመጀመሪያው ዙር ፈተና እንፈተንም ብለው ለቀው ከወጡ ተማሪዎች በስተቀር ሌሎች ተማሪዎች ተረጋግተው ፈተናቸውን በመውሰድ ወደ የመጡበት በሰላም መላካቸው ተገልጿል። በሁለተኛ ዙር በሚሰጠው የ12ኛ ክፍል መልቀቂያ ብሔራዊ ፈተና በአማራ ክልል ከ119,000 በላይ የተፈጥሮ ሳይንስ ተማሪዎች ፈተናውን እንደሚወስዱ ለማወቅ ተችሏል።